እግዚአብሔር ተባረከ ይሁን። እንግዲህ በየቤቱ ያላችሁ እዚህ ያላችሁ ወገኖችንም ሰላም አላችኋለሁ። ጌታ ይሄንን ድርሰቶናል። እንግዲህ ነገሮች ከማርች ጊዜ ጀምሮ የድሮ ነገር የለም፣ ብዙ ተለዋዋጭ ነገሮች ነው ያሉት። በዚህ ሁሉ ውስጥ ግን እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን እና ቤት ያላችሁትንም ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም አላችኋለሁ። ዛሬ እና ኔክስት ዊክ እግዚአብሔርን ቃል አብረን እንከፋፈላለን እንደ እግዚአብሔር ፍቃድ። እና ዛሬ የምናገርበትን ክፍል መጽሐፍ ቅዱስ ክፍል ላንብብና ከዛ እንቀጥላለን ማለት ነው። የቲቶን መጽሐፍ እናወጣና ምዕራፍ 2ን አነባዋለሁ። ከዛ የእግዚአብሔርን ቃል እንነጋገራለን። ከቁጥር 1 ጀምሮ እስከ መጨረሻው አነባዋለሁ። የማተኩርበት ክፍል ግን ከቁጥር 11 ጀምሮ ይሆናል። አውዱን እንድናገኝ ሙሉውን አነባዋለሁ። አንተ ግን ሕይወት የሚገኝበትን ትምህርት የሚገባውን ተናገር። ሽማግሌዎች ልከኛ፣ ጭምቶች ራሳቸውን የሚገዙ በእምነትና በፍቅር በመጽናትም ጤናዎች እንዲሆኑ መከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱሳን አገልግሎት የሚገባ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ። ቆነጃጅትም የእግዚአብሔር ጸጋ እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሆች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ምከሯቸው። ገዢዎች እንዲህ ራሳቸውን እንዲገዙ ምከራቸው። የሚቃወም ሰው ስለ እኛ የሚናገረውን አጥቶ መጥፎ ነገር ሲያጣ እንዲያፈር በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስን አሳይ። በትምህርትህም ደህንነት፣ ጭምትነት፣ ጤናማና የማይነቀፍ ንግግር ግለጥ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኙ ሳይቃወሙና ሳይሰርቁም በጎ ታማኝነት ሁሉ እንዲያሳዩ ምከራቸው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል። ይህን በሙሉ ሥልጣን ተናገርና ምከር ገስጽም፣ ማንም አይናቀህ። እግዚአብሔር የተመሰገነ ይሁን። ዛሬ እንድንናገርበት ያሰብኩትን ክፍል እንደገና ድጋሚ ላንብበው። ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን እርሱም ታላቁንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል እያለ ይናገራል። እግዚአብሔር የተባረከ ይሁን። እንግዲህ ዛሬ የምንነጋገርበት ክፍል ስለ ክርስቶስ ጸጋ ነው። የክርስቶስ ጸጋ ሐዋርያው ቅዱስ ጳውሎስ መልእክቱን ሲጀምርም በመልእክቶቹ ላይ መልእክቱን ሲጨርስም የእግዚአብሔር አብ የክርስቶስ ኢየሱስ ጸጋ እና ሰላም ከመንፈሳችሁ ጋር ይሁን ከእናንተ ጋር ይሁን እያለ በተደጋጋሚ ይናገራል። ስለ እግዚአብሔር ጸጋ፣ ስለ ክርስቶስ ኢየሱስ ጸጋ መጽሐፍ ቅዱስ ትኩረት ሰጥቶ ከሚናገራቸው ትምህርቶች መካከል ስለ እግዚአብሔር ጸጋ ነው እና የእያንዳንዱን በሐዋርያው ቅዱስ ጳውሎስ ወይንም በሌሎች ጸሐፊዎችም የተጻፈውን የመጽሐፍ ቅዱስ ክፍል ስናይ መጀመሪያውም መጨረሻውም በጸጋ ነው የሚያልቀው። እንግዲህ አንድ ነገር ተደጋግሞ የሚነሳ ከሆነ አስፈላጊነቱ ምን ያህል እንደሆነ የሚያሳይ ነው ማለት ነው እና በዚህ ዙሪያ ዛሬ የእግዚአብሔርን ቃል እንድንከፋፈል ያንን ያሰብኩት ማለት ነው። እግዚአብሔር የተባረከ ይሁን።
እንግዲ የእግዚአብሔር ጸጋ አስፈላጊነቱ በመጽሐፍ ቅዱሳችን እንደተባለው እጅግ ትልቅ ለክርስትና ኑሮ ለደህንነትም ለመኖርም ዋና ቁልፍ ነገር እንደሆነ መጽሐፍ ቅዱሳችን አተክሮ ይናገራል። በቃ ከእግዚአብሔር ጸጋ ውጪ ምንም እንደሆነን እና የእግዚአብሔር ጸጋ በሕይወታችን እጅግ እንደሚያስፈልግ መጽሐፍ ቅዱሳችን ይናገራል። ግን እንደዚሁም ሆኖ ደግሞ በቅዱሳን ሕይወት ይሄ ነገር ከፍተኛውን ስፍራ ይዞ በጸጋ ላይ በእግዚአብሔር ጸጋ ላይ በክርስቶስ ጸጋ ላይ የመደገፍ ነገር እንደሚገባ አይታይም። ለዚህ ነው በየጊዜው እነዚህን ነገሮች ማጥናት ማሰብ መናገር የሚያስፈልገው ማለት ነውና እንግዲህ የእግዚአብሔር ጸጋ በሕይወታችን እንደሚገባ እንዳይሰራ ማነቆ የሆኑ ነገሮች ይኖራሉና ማነቆ ከሆኑ ነገሮች መካከል አንዱ የዚህ ዓለም አስተሳሰብ ነው። የዚህ ዓለም አስተሳሰብ በጸጋ አያምንም። የዚህ ዓለም አስተሳሰብ የሚያምነው ያሸናፊዎች ጸጋ እንግዲህ ለማይገባው ሰው ምንም ላላደረገ ሰው እግዚአብሔር እንዲህ የሰጠ በጎ ቸሮታ ነው። የእግዚአብሔር በጎ በረከት ነው በሰው ልጅ ላይ የመጣ ማለት ነው። በዚህ ዓለም ላይ ያለው ሲስተም ግን በጸጋ ሳይሆን የሚያምነው አሸናፊዎች ሪዋርድ መደረግ አለባቸው ብሎ የሚያምን ነው የሲስተም። ከፍ ያሉ በቃ ያሸነፉ ቅድሚያ የወጡ ኤክሴል ያደረጉ ሰዎች ናቸው ተሸናፊ ወይንም የሆነ ነገር ሪዋርድ መቀበል አለባቸው ብለው የዚህ ዓለም ሲስተም እንደዚህ ነው ተዋቀረው። በፉክክር ላይ በውድድር ላይ የተመሰረተ ነው ማለት ነው። ውድድሩን ያሸነፉ ፉክክሩን ያሸነፉ ሰዎች ናቸው ተቀባይነት የሚያገኙት በዚህ ዓለም ሲስተም ላይና ስለዚህ አንዳንድ ጊዜ ከእግዚአብሔር ጸጋ አሰራር ወጥተን እኛም በዚህ ነገር የመጠመድ በልጦ የተገኘ አሸንፎ የተገኘ ቀድሞ የተገኘ በሆነ ነገር ኤክሴል ያደረገ ሰው ብቻ ተቀባይነት ያለበት ዓለም ውስጥ ስለምንኖር ስለዚህ ከእግዚአብሔር ጸጋ ጋር እንደሚገባ አለመገናኘት ፈተና አለ። ነገር ግን የእግዚአብሔር ጸጋ ለማይገባው ለተጣለው ለወደቀው ሁሉ እግዚአብሔር ጸጋውን አፍስሷል። እግዚአብሔር የተባረከ ይሁን። የእግዚአብሔር ጸጋ ከፍ ላሉት ኤክሴል ያደረጉት ለቀደሙት ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ ከህብረተሰቡ የተጣሉ የተናቁ ወይንም ህብረተሰቡ ያስቀመጠውን ስታንዳርድ አልሞላ ብለው ግማሹ ወደ አሳ አጥማጅነት ወይንም ዝቅ ወደ ያለሆነ ህይወት በሚገቡበት ጊዜ ጌታችን ኢየሱስ ክርስቶስ ወደ እነዚህ ነው የመጣው። እነዚህን መጥቶ ሲጠራ ታያላችሁ ማለት ነውና በእነዚህ ላይ ደግሞ የእግዚአብሔር ጸጋ ተገልጦ ማንኛውም ተራዘው ሊያደርግ የማይችለውን ነገር አድርገው ስመጥር የሆኑ ሰዎችን እና ያለን ማለት ነው። የሆኑትን ነገር እንዲሆኑ ያደረገው የእግዚአብሔር ጸጋ ነው ማለት ነውና እግዚአብሔር የተባረከ ይሁን። ስለዚህ ይሄ አንዱ ማነቆ ነው። ሌላው እንግዲህ በእግዚአብሔር ጸጋ ውስጥ እንደሚገባ እንዳንመላለስ የሚያደርገን የሃይማኖተኝነት መንፈስ ነው። ሃይማኖት በዚህ ዓለም ላይ ብዙ ሃይማኖቶች እንዳሉ ታውቃላችሁና እያንዳንዱ ሃይማኖት ሰው በእግዚአብሔር ፊት እንዲጸድቅ ወይ በእግዚአብሔር ፊት ተቀባይነት እንዲያገኝ የሆነ ነገር መስራት አለበት የሚል አስተምሮ አለ። እና የሆነ ነገር መድከም አለበት የሆነ ነገር መልፋት አለበት ወይንም በቃ በስራው እንዲጸድቅ በብቃቱ እንዲጸድቅ ብዙ ሃይማኖቶች ስለሚያስተምሩ እግዚአብሔር ካዘጋጀው ጸጋ ጋር የመተላለፍ ነገር አለ። ይሄ እንግዲህ ትልቁ ፈተና ነው። ምክንያቱም ከዓለምም የሚመጣው ተጽዕኖ አለ። ሃይማኖቶቹም ደግሞ የሚያስተምሩት ብዙዎቹ በክርስቶስ ኢየሱስ በፈሰሰው ጸጋ ሳይሆን ሰዎች የሆነ ሪኳየርመንቶችን የሆነ ነገሮችን ሲያደርጉ ይጸድቃሉ የሚል ዝርዝር የሆኑ ህጎች እነዚህ ሰዎች ለእግዚአብሔር ጸጋ እንደሚገባ እንዲጋለጡ ለእግዚአብሔር ጸጋ እንደሚገባ ተጠቃሚ እንዳይሆኑ ማነቆ ከሚሆኑ ነገሮች መካከል ይሄ ነው። ሌላው የእግዚአብሔር ጸጋ እንደሚገባ እንዳይሰራ የሚያደርገው ነገር በመካከላችን እንግዲህ ስለ እግዚአብሔር ጸጋ ጠለቅ እያለን እንነጋገራለን። ሌላው በቃ በጸጋው የዳነው ሰው ራሱ በጸጋ መዳኑ እንደፈለገ ለመኖር ፍቃድ የሚሰጠው የሚመስል አመለካከቶች በቤተ ክርስቲያን ውስጥ አሉ። እንደፈለገ ጸጋ በቃ በጸጋ ድኛለውና እንደፈለግኩ ልሁን የሚል
አስተሳሰቦች አሉ። እነዚህ አስተሳሰቦች በአማኙ ህይወት ውስጥ ጸጋ እንደሚገባ እንዳይሰራ ማነቆ የሚሆኑ ናቸው ማለት ነው። ይሁዳ በመልእክቱ ላይ እንደዚህ ብሎ ይናገራል። ቁጥር 4 ላይ ከብዙ ጊዜ በፊት ስለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንና ጌታችንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ እያለ ይናገራል። ምንድነው እግዚአብሔር ይሄ የሰጠውን ጸጋ ያፈሰሰውን ጸጋ እንዲህ የተቀበልነውን ጸጋ እግዚአብሔር በእኛ ላይ ያዘነበውን የእግዚአብሔርን በረከት ጸጋ የሚያክፋፉ በሴሰኝነት የሚለውጡ በቤተክርስቲያን ውስጥ ጸጋ እንደፈለግን ጸጋ የተሰጠው እንደፈለግን እንድንኖር ብለው የሚያስቡ አስተሳሰቦች እነዚህ አስተሳሰቦች እግዚአብሔር ጸጋ እንደሚገባ በሰው ህይወት ውስጥ እንዳይሰራ ማነቆ የሚሆኑ ናቸው። እግዚአብሔር ጸጋ ኃጢአት ለኃጢአት ላይሰንስ የማይሰጥ ለኃጢአት ፍቃድ የማይሰጥ ነገር ግን ኃጢአትን እንድንጠየፍ የሚያደርግ ነው እንጂ እንደፈለግን እንድንኖር አይደለም። ጸጋ ህግ አልባነትና ጸጋ እንደፈለጉ ሰዎች እንዲኖሩ የሚያደርግ ሳይሆን ጸጋ ለእግዚአብሔር እንድንኖር የሚያደርገን ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንግዲህ ጸጋ ጳውሎስ አሁን ወደ ኮንቴክስቱ በምንመጣበት ጊዜ ሐዋርያው ቅዱስ ጳውሎስ በቲቶ ምዕራፍ 2 ላይ እንዳየነው ከቁጥር 1 እስከ 10 ድረስ የሆኑ ዝርዝሮችን ይናገራል። እነዚህ ዝርዝሮች እያንዳንዱ የማህበረሰብ ክፍል እንዴት መኖር እንዳለበት፣ ሽማግሌዎች እንዴት መኖር እንዳለባቸው፣ ሴቶች እንዴት መኖር እንዳለባቸው፣ ባልቴቶች እንዴት መኖር እንዳለባቸው፣ ባሪያዎች እንዴት መኖር እንዳለባቸው፣ ገዢዎች እንዴት መኖር እንዳለባቸው ዘርዝሮ ይሄንን ህይወት እንዴት መምራት እንዳለባቸው ይናገርና ግን ትዕዛዝ ብቻ ሰጥቶ የሚቆም አይደለም። ትዕዛዝ ብቻ ሰጥቶ የሚቆም ሳይሆን ምን ይላል ቁጥር 11 ላይ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ነው የሚጀምረው። የሚያድን እንድንኖርም ደግሞ ብቃት የሚሰጠን የእግዚአብሔር ጸጋ ተገልጧል ማለት ነው። እና እንግዲህ እንድንኖረው ህይወትን እንድንለማመድ የሚመክረን ምክር አለ። ሐዋርያው ቅዱስ ጳውሎስ በዚህ ስፍራ ላይ ብዙ ነገሮችን ያነሳል። እኔ ከዚህ አራቱ ብቻ ላይ እንድንነጋገር አስባለሁኝና የጸጋ ህይወት በህይወታችን ያለው ትልቁ ቁልፍ ሚናዎች አራት ዋና ዋና ነገሮችን በዚህ ስፍራ ያነሳል ሐዋርያው። ከሚያነሳቸው መካከል አንዱ የእግዚአብሔር ጸጋ ሰዎችን ሁሉ ያድናል ብሎ ነው የሚናገረው። ሊያድን ብቃት ያለው አሁን ከየትኛውም ካለንበት ነገር፣ ከኃጢአት ህይወት፣ ከአመጽ ህይወት፣ ከወደቀ ህይወት፣ በቃ ከዝቅጠት ነገር ሁሉ ሊያወጣ የሚችል የእግዚአብሔር ጸጋ እንዳለ ሐዋርያው ይናገራል ማለት ነው። እንግዲህ ይሄ ለማያምኑም ሰዎች ወደ ህይወት ሊያመጣ የሚችል ሊያድን የሚችል ሊታደግ የሚችል የእግዚአብሔር ጸጋ እንደተገለጠ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ዮሐንስ ወንጌል መልእክቱን በሚጀምርበት ጊዜ ስለዚህ ጸጋ ፋውንዴሽን በሚናገርበት ጊዜ አመጣጡን እንግዲህ እነዚህ ነገሮች በተደጋጋሚ ያነሳን ያለነው በእያንዳንዳችን ውስጥ ዘልቀው እንዲገቡ ነውና ሐሙስም ላይ ስንወያይበት የነበረው አሁንም ወደ ውስጣችን በደንብ እግዚአብሔር እንዲተክለው ደጋግመን የምናነሳው ለዚህ ነው ማለት ነው። ምንድነው የሚለው ይሄ ጸጋ ወዴት እንዴት ወደኛ እንደደረሰ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል፣ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ሆነ ነው የሚለው። ይሄ የእግዚአብሔር ጸጋ የተገኘው በኢየሱስ ክርስቶስ እንደሆነ በክርስቶስ ኢየሱስ ወደኛ እንደመጣ፣ ይሄ ጸጋ ደግሞ የተወሰነ ወይንም የተገደበ ሳይሆን ለሰው ልጆች ሁሉ የሆነ የእግዚአብሔር ጸጋ እንደሆነ ይናገራል መጽሐፍ ቅዱስ። ሁሉም ሰው ይድናል ማለትም ሳይሆን ጸጋው ግን ሁሉን ለማዳን ብቃት ያለው። ምክንያቱም ወደዚህ ጸጋ የመጡት ብቻ ወደዚህ ጸጋ የተጠጉት ብቻ ናቸው የሚድኑት። ግን ጸጋ ለሁሉ የሚበቃ ሁሉን ሊያድን ብቃት ያለው ጸጋ እንደሆነ የእግዚአብሔር ቃል ይናገራል። ክርስቶስ ኢየሱስ ለሁሉ እንደሞተ እግዚአብሔር ስሙ የተባረከ ይሁን።
በሉቃስ መጽሐፍ ላይ ዘካርያስ እንደዚህ ይላል ስለዚህ ወደኛ ስለመጣው ጸጋ ስለመጣው ብርሃን እንደዚህ ይላል ይህም ከላይ የመጣ ብርሃን ይላል ከላይ የመጣ ብርሃን እግዚአብሔር ስሙ የተባረከ ይሁን ይህ ከላይ የመጣ ብርሃን በጎበኘበት በአምላካችን መረትና ረራየ ምክንያት ነው እግዚአብሔር ስለራራልን እግዚአብሔር ለሰው ልጆች ስለራራ ይሄ ብርሃን ከሰማይ መጥቶ ጎበኘን ይላል እግዚአብሔር ስሙ ይባረክ ስለዚህ እግዚአብሔር ወደ ሰው ልጆች ላከው ሃሌሉያ ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምረትና ርህራዬ ነው እንግዲህ ጸጋ ወደ ሰው ልጆች የመጣው በእግዚአብሔር ምረትና ርህራዬ ነው ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር በምረቱ ባለጸጋ ነው ይላል ከትልቅ ምክሩ ምረቱ የተነሳ ለሰው ልጆች እንግዲህ ክርስቶስን ልኮ በክርስቶስ ደግሞ ይሄ ጸጋ ሆነ ማለት ነው እግዚአብሔር ስሙ ይባረክ እንደዚህ ይላል ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉ ያበራል እግሮቻቸውን በሰላም መንገድ ያቀናል እያለ ይናገራል ስለዚህ ይሄ የመጣው ጸጋ ይሄ የመጣው ብርሃን ምንድነው በጨለማና በሞት ያለው ህዝብ ብርሃን እንዲያ ህይወት እንዲካፈል መጥቷል ማለት ነው እግዚአብሔር ስሙ የተባረከ ይሁን በዚህ ጊዜ ሉክ አንድ ነገር ምንም የማይካደው ነገር ይሄ ዓለም በጨለማ የተያዘ ነው ይሄ ዓለም የወደቀ ዓለም ነው ይሄ ዓለም ሰው ግራ የገባበት ዓለም ነው ይሄ ዓለም የነገን የማናውቅበት ዓለም ነው ይሄ ዓለም ብዙ በብዙ ችግር የተወጠረ ነው ይሄ ዓለም ብዙ የተመራመሩ የተፈላሰፉ ሰዎች ለብዙ ነገር መፍትሄ ሊያገኙ ያልቻሉበት ዓለም ነው ነገር ግን እግዚአብሔር በዚህም ጨለማ ውስጥ ብርሃን አለው የእግዚአብሔር ስም የተባረከ ይሁን ከዚህ ጨለማ የሚያድን ወደ እግዚአብሔር ብርሃን የሚያወጣ ወደ እግዚአብሔር ዓለም የሚያመጣ የእግዚአብሔር ጸጋ ተገልጧል ይሄ ጸጋ ከዚህ ዓለም ወደ እግዚአብሔር ዓለም የሚያስገባ ነው ከዚህ ከጨለማ ዓለም ወደ እግዚአብሔር ብርሃን የሚያስገባ ነው ከዚህ ሊጠፋ ቀጠሮ ከተያዘለት ዓለም ወደማይጠፋው ዓለም የሚያስገባ የእግዚአብሔር ጸጋ ነው እግዚአብሔር በመረቱ ይሄንን አድርጓል ወገኖቼ ወደድንም ጠላንም አመንንም አላመንንም ይሄ ዓለም ቀጠሮ ተቀጥሮለታል እየወደቀ ያለ እያለቀለት ያለ እየፈረሰ ያለ ዓለም ነው መጽሐፍ ቅዱሳችን ይሄ ዓለም አንድ ቀን እንደሚጠቀለል ይናገራል ነገር ግን ወደማይጠቀለለው ከጨለማው ስልጣን አድኖ ቤዛነታችንን ወዳገኘንበት ወደ ፍቅሩ ልጅ መንግስት ያፈለሰን እግዚአብሔር በጸጋው በኩል ነው እግዚአብሔር ስሙ ይባረክ ስለዚህ እግዚአብሔር የመዳንን መንገድ ዘረጋልን ይሄ ጸጋ ዓለምን ሁሉ የሚያድን ነው ነገር ግን ለተቀበሉት ነው ለዚህ ጸጋ ራሳቸውን አሳልፈው የሰጡ ነው በራሱ አቅም ድናለው ያለ በራሱ ስራ ድናለው ላለ በራሱ ይፈርት ድናለው ለሚል በራሱ ዕውቀት ድናለው ለሚል በራሱ ችሎታ ድናለው ለሚል አይደለም ነገር ግን ራሱን ቮነረብል አድርጎ ወደ እግዚአብሔር ጸጋ ዙፋን ለሚቀርቡ ሁሉ ይሄ ጸጋ ለማዳን እግዚአብሔር የዘረጋው እግዚአብሔር በመረቱ ወደኛ የላከው ነው ማለት ነው እግዚአብሔር የተባረከ ይሁን ሁሉን ሊያድን የሚችል ጸጋ ነው ይላል እግዚአብሔር ይመስገን ጳውሎስ ስለራሱ በሚናገርበት ጊዜ እንደዚህ ይላል አስቀድሞ አሳዳጅና አንገላች ምንም ብሆን ይሄንን አደረገልኝ ነገር ግን ሳላውቅ ባለማመን ስላደረኩ ምረትን አገኘው የጌታችንም ጸጋ በክርስቶስ ኢየሱስ ላሉ ከእምነትና ከፍቅር ጋር አብልጦ በዛ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ከኃጢአተኞችም ዋናው እኔ ነኝ ይላል አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 እስከ 15 ድረስ ምንድነው የሚለው ይሄ ጸጋ እግዚአብሔር የላከው በክርስቶስ ኢየሱስ የላከው ክርስቶስ ኢየሱስ በቃ ኃጢአተኞችን ሁሉ ሊያድን ወደ ዓለም መጣ የሚለው እውነት የታመነና ሁሉም ሊቀበለው የሚገባ ነው ይላል እና ምንድነው የሚለው እኔን ራሴ ከኃጢአተኞች ዋና የሆንኩትን አድኖኛል ነው የሚለው ዛሬ ህይወታችሁ በምን ውስጥ እንዳለ እናንተና እግዚአብሔር ብቻ ነው የምታውቁት ሰሚዎቼ በየቦታ ያላችሁት ህይወታችሁ በእግዚአብሔር ፊት ሲታይ ምን እንደሚመስል የምታውቁት እናንተ ናችሁ መንፈስ ቅዱስም ደግሞ ይወቅሳችኋልም ይናገራችኋልም
ነገር ግን እላችኋለሁ ዛሬ እግዚአብሔር ኃጢአተኛን የሚያድን ጸጋ በክርስቶስ ኢየሱስ ኃጢአተኛን ነጻ የሚያወጣ ጸጋ እግዚአብሔር አዘጋጅቷል። እግዚአብሔር ስሙ ይባረክ። ይሄ ጉድ ኒውስ ነው። በቃ በኃጢአት ላለች በረግረግ ጭቃ ውስጥ የገባችዋን ህይወት አውጥቶ አለት ላይ ሊያቆም የሚችል የእግዚአብሔር ጸጋ አለ። የእግዚአብሔር ጸጋ የሚያድን ከኃጢአተኞች ዋና የሆነውን ህይወት በኃጢአት የተጨማለቀውን በኩነኔ የተጨማለቀውን በፍርድ ውስጥ ያለችዋን ነፍስ ከፍርድ ነጻ ሊያወጣ የሚችል ጌታችን ኢየሱስ ክርስቶስ አለ። ጸጋው ደግሞ ይሄንን ያደርጋል። ክብር ለእግዚአብሔር ይሁን። ያወጣል፣ ከረግረግ ጭቃ ያወጣል። ራሳችን ረግረግ ጭቃ ማለት ምንም የምትይዙበት ባጣችሁበት ከዚህ ውስጥ ማን ያወጣኛል የምትሉ ረግረግ ጭቃ በጣም ከባድ ነው። ትልቁ ነገር ረግረግ ጭቃ ውስጥ ይዛችሁ የምትወጡት ነገር የለም። ሌላ ኃይል መጥቶ ካላወጣችሁ በስተቀር ረግረግ ጭቃ እየሰመጣችሁ ነው የምትሄዱት እንጂ የመውጫ መንገድ የለው። ስለ ረግረግ ጭቃ የምታውቁ ሰዎች ይሄ በደንብ ይገባችኋል። ቮነረብል ነው የምታደርጉት። አቅም አልባ ነው የሚያደርጋችሁ። ተስፋ አልባ ነው የሚያደርጋችሁ። በእንደዚህ አይነት ህይወት ውስጥ ላለች ዛሬ መልካም ዜና አለኝ። ኢየሱስ ክርስቶስ ከረግረግ ጭቃ ውስጥ ያወጣል። እግዚአብሔር ይታደጋል፣ ያወጣል፣ በአለቱ ላይ ያቆማል። አለቱም ደግሞ እሱ ክርስቶስ ነው። እግዚአብሔር ስሙ ይባረክ። ያወጣል። ስለዚህ ይሄ ጸጋ በቃ ዓለምን ሁሉ የሚያድን ነው የሚለው። ዛሬ በቤት ውስጥ ተዘግቶ ነገን እየፈራ የሚኖር ሰው ዛሬ መልካም ዜና አለኝ። ኢየሱስ ክርስቶስ ያድናል። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ምናልባት በሆስፒታል ላይ የመጨረሻ ህይወቱን የሚጠባበቅ ሰው፣ ነገር ግን ደግሞ እንዳጋጣሚ ይሄንን ቻናል የከፈተ ሰው ዛሬ መልእክት አለኝ። ኢየሱስ ያድናል። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እግዚአብሔር ይራራል፣ ይታደጋለም። እግዚአብሔር ስሙ ይባረክ። ስለዚህ የሚያድን ወገኖቼ፣ ህይወትን ከዘላለም ፍርድ የሚያድን፣ ህይወትን ከዘላለም ኩነኔ የሚያድን፣ ህይወትን ከዘላለም ጥፋት የሚያድን፣ ህይወትን ከዘላለም ፍርድ የሚያድን የእግዚአብሔር ጸጋ ተገልጧል። ያድናል እግዚአብሔር። ስለዚህ ለነዛ በቲቶ ስር ላሉ ሰዎች ሲጽፍ ይሄን ሁሉ ይጽፍና you have no excuse ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እያለ ይናገራል። እግዚአብሔር ስሙ ይባረክ። ይሄ ጸጋ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ የእግዚአብሔር ጸጋ የሚሰራው ራሱ ለሚያጸድቅ ሳይሆን ኃጢአቱን አምኖ ንስሐ ለሚገባ ነው። ጌታ እንደዚህ አለ ሉቃስ ምዕራፍ 5 ቁጥር 32 ላይ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣውም አላቸው። ኃጢአት ውስጥ ያለች ነፍስ፣ በድካም ውስጥ ያለች ነፍስ፣ በኩነኔ ውስጥ ያለች ነፍስ ሊጠራን የመጣው እንጂ ራሱን ለሚያጸድቅ በራሱ የበቃን ሊያድን አይደለም ጌታ የመጣው። ነገር ግን ይሄ የእግዚአብሔር ጸጋ አልችልም ብለው ተስፋ ቆርጠው ለታላሉት እነሱን ሊያድን ዛሬ ብቃት አለው ማለት ነው። እግዚአብሔር ይመስገን። ሃሌሉያ። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ሌላው በዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ የነገረልን ጸጋው ያዳነው ሰው እንዴት መኖር እንዳለበት ይናገራል። ጸጋው ይሄ የዳነው ሰው በጸጋው የዳነው ሰው ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብለን እንደተነጋገርነው፣ አሁን ደግሞ የዳነው ሰው እንዴት መኖር እንዳለበት ብቃትን የሚሰጥ አቅምን የሚሰጥ የእግዚአብሔር ጸጋ እንደተገለጠ ይናገራል። ቁጥር 12 ላይ የእግዚአብሔር ቃል እንደዚህ ይላል፣ ቲቶ ምዕራፍ 2 ላይ ይህም ጸጋ ይላል። ስለዚህ ጸጋ ሲናገር ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን እርሱም የታላቁን የኢየሱስ ክርስቶስን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል።
የሚያደርገው ነገር ምንድነው ብሎ ሲናገር ኃጢአተኝነትና ዓለማዊ ምኞትን እንድንክድ ያደርገናል ይላል። ወገኖቼ በኃጢአት ያለ የዳነ ሰው ዳንኩ ብሎ በቤቱ አለው የሚል ሰው የኃጢአትን ህይወት የሚለማመድ ከሆነ ይሄ ጸጋ ዛሬ ያስፈልጋል። ምንድነው የሚያደርገው? ይሄ ጸጋ ከኃጢአት ህይወት መንጭቆ የመውጣት አቅም አለው። ኃጢአት የምትለማመድ ነፍስ ወደዚህ ወደ ጸጋው ዙፋን ወደሚረዳው ወደ ጸጋ ስትመጣ ብቃትን ይሰጣል። የክርስትና ኑሮ በራሳችን እንኳን ለመኖር ለማሰብም አይሞከርም። ስታንደርዱ ከፍ ያለ ነው። ስታንደርዱ እግዚአብሔር ያስቀመጠው የጽድቅ ደረጃ፣ እግዚአብሔር ያስቀመጠው የቅድስና ደረጃ የሰው ልጅ በራሱ ብቃት ሊኖርበት የሚችል አይደለም። ነገር ግን የእግዚአብሔር ጸጋ የሚያደርገው ነገር ምንድነው? እንድንኖረው ብቃትን ይሰጠናል። እግዚአብሔር የተባረከ ይሁን። ወደ ብቃት ነው የሚያመጣን። ይህ ጸጋ ዓለማዊ ምኞትና ኃጢአተኝነትን ክደን ለእግዚአብሔር እንድንኖር የሚያደርገን ነው። እግዚአብሔር ስሙ ይባረክ። መቼስ መጽሐፍ ቅዱሳችን በግልጽ የሚናገረው በኋላ ሊመጣ የሚወድ ቢኖር አለ ጌታ ኢየሱስ ክርስቶስ ራሱን ይካድ መስቀሉንም እለት እለት ተሸክሞ ይከተለኝ ይላል። ራሳችንን እንድንክድ የሚያደርገን ወገኖቼ የእግዚአብሔር ጸጋ ነው። ዛሬ ትልቁ ችግራችን የኔና የሌሎችም ሰዎች ጭምር ትልቁ ችግራችን የራሳችን ይሄ ራስን ያለመካድ ራስን ያለመተው ችግር ነው። ከራስ ጋር የሚያላቅቅ ወገኖቼ ለራሳችን እንድንሞት የሚያደርገን ነገር የእግዚአብሔር ጸጋ ነው። በጣም ችግራችን ተቆፍሮ ወደ ጥግን ድረስ ከተባለ ችግሩ ራሳችንን ክደን መስቀሉን ተሸክመን በኋላው ያለመከተል ችግር ነው። ይሄ ችግር ነው ያለብን። ሌሎች ችግሮች ውጫዊ ችግር ናቸው። አጋንንታዊ ነገር ብትሉ ውጫዊ ነው። የዚህ ዓለም ሲስተም ብትሉ ውጫዊ ነው። ከውጪ የሚዋጋ ነው። ነገር ግን ራስን የመካድ ነገር የውስጥ ጉዳይ ነው። ከኛ ጋር ያለ ነገር ነው። ከኛ ጋር ተጣብቆ የሚፈታተነን ነገር ነው። ይሄንን የሚያላቅቅ የእግዚአብሔር ጸጋ ተገልጧል ነው የሚለው። እግዚአብሔር ስሙ የተባረከ ይሁን። ወደዚህ ወደ ጸጋው ዙፋን በምንመጣበት ጊዜ፣ ወደ ክርስቶስ ኢየሱስ ጸጋ በእምነት በምንቀርብበት ጊዜ ከራሳችንም አድኖን ይሄንን የክርስቶስ ኢየሱስን መስቀል ተሸክመን የሚፈለገውን የሕይወት ዋጋ ሁሉ ከፍለን እንድንከተል ያደርገናል ማለት ነው። ሐዋርያው ዮሐንስ በመልእክቱ ላይ ሲናገር አንደኛ ዮሐንስ ምዕራፍ 2 ላይ ጠበቅ ያለ ነገር ይናገራል። ዓለምን ወይንም በዓለም ያሉትን አትውደዱ። በዓለም ያለ ሁሉ እርሱ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም። የአብ ፍቅር የእግዚአብሔር ፍቅር በውስጡ የለም ነው የሚለው። ዓለምን የሚወድ ሰው አሁን የቤተ ክርስቲያን ትልቁ ፈተና በዚህ ዘመንም ያለች ቤተ ክርስቲያን ወይንም በዘመናት መካከል ያለች ቤተ ክርስቲያን ትልቁ ፈተናዋ ከዓለም ጋር የመጋባት ጉዳይ ነው። ከዓለም ጋር ያለ ፍልሚያ ነው። መጽሐፍ ቅዱሳችን ግን ዓለምን የሚወድ ሰው የአብ ፍቅር በውስጡ የለም ነው የሚለው። በቃ በግልጽ ቋንቋ በዚህ ዓለም ይሄ ደግሞ የዓይን አምሮት ይላል፣ የሥጋ ምኞት፣ ስለ ገንዘብ መመካት ይላል። እነዚህ ሶስቱ ነገር ናቸው የዓለም መገለጫ። የዓይን አምሮት በቃ ምን ጎመጃቸው ነገሮች ዛሬ ምንድናቸው? ስለ ገንዘብ መመካት የሚለው ነገር አለ። የዓይን አምሮቶቻችን ዛሬ ምንድናቸው? እነዚህ ነገሮች ወገኖቼ የእግዚአብሔርን ፍቅር ከውስጣችን እያወጡ የሚያደርቁን ናቸው። ይሄንን ግን ከዚህ ነፃ የሚያወጣው ዓለማዊ ምኞትን ኃጢአተኝነትን ክደን ዓለማዊ ምኞትንም ደግሞ ትተን ለእግዚአብሔር እንድንኖር የሚያደርግ እየተፈተነ ያለው ኑሮው እንዴት ነው? ነው አማኝ ነው የስም ጉዳይ አይደለም። ሳሬ የኑሮ ጉዳይ እንዴት ነው? ነው የእያንዳንዱ ቤት ቢፈተሽ እንዴት እየኖረ ነው? ነው
ወገኖቼ እንድንኖር የሚያደርገን የእግዚአብሔር ጸጋ ነው። ዓለማዊ ምኞትን እንድንክድ የሚያደርገን እግዚአብሔር ስሙ ይባረክ። ይሄ ጸጋ ይብዛል። ለዚህ ነው ጸጋ ይብዛላችሁ፣ ጸጋ ለእናንተ ይሁን ይላል ጳውሎስ በተደጋጋሚ የሚናገረው። በተደጋጋሚ በመልእክቱ ላይ ጸጋ ለእናንተ ይሁን፣ ጸጋ ከመንፈሳችሁ ጋር ይሁን የሚለው። ምክንያቱም ሰው ከጸጋ ከተለየ ወገኖቼ የሚረከበው የኃጢአቱ ዓለም የዚህ ዓለም ሲስተም ነው። የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። ምንድነው በሕይወታችን ዛሬ ቅድሚያ ያዘው? ምንድነው በሕይወታችን ላይ እየተንተከተከ ያለው? ስለ እግዚአብሔር ፍቅር ነው ወይስ የዚህ ዓለም ኮምፒቲሽን ነው? የዚህ ዓለም አምሮት ነው? የዚህ ዓለም መጎምጀት ነው? ይሄ ለእያንዳንዳችን የምታወጥ ጥያቄ ነው። እግዚአብሔር ፍቅር በውስጣችን እንድንተከተክ የሚያደርገው ግን የእግዚአብሔር ጸጋ ተገልጧል። እግዚአብሔር ስሙ ይባረክ። ይሄ ጸጋ በዚህ ስፍራ እንግዲህ ጳውሎስ ዘርዝሮ ሲናገር ምንድነው? ራሳችንን እንድንገዛ ያደርገናል ይላል። ዓለማዊ ምኞትን እንድንክድ ብቻ አይደለም፣ ራሳችንን እንድንገዛ ሰልፍ ኮንትሮል። ይሄ በቃ አንዱ የመንፈስ ፍሬ የሚለው መጽሐፍ ቅዱሳችን ራስን መግዛት ነው። ራሳችንን እንድንገዛ ለእግዚአብሔር እንድንኖር የሚያደርገን ነው ማለት ነው። በጽድቅ እንድንኖር ነው የሚለው ደግሞ። በጽድቅ እንድንኖር በቃ ይሄን የኃጢአትን ዓለም ተጸይፈን በጽድቅ እንድንኖር ነው። በጽድቅ እንድንኖር አቅም የሚሰጠን የእግዚአብሔር ጸጋ ነው። ሉክ አንዳንድ ሰው ስለ ጽድቅ ወይንም ራስን ስለ መግዛት በሚሰበክበት ጊዜ ይሄ የሕግ ሰባኪ ነው ሊሉ ይችላሉ አንዳንድ ሰዎች። ይሄ እንደዛ አይደለም። መጽሐፍ ቅዱስ በጽድቅ ስለ መኖርን አበክሮ ይናገራል፣ አጥብቆ ይናገራል። በቅድስና ስለ መኖርን በደንብ ይናገራል። መጽሐፍ ቅዱስ ሕግ አልባ ሆነን እንድንኖር አይደለም የሚያስተምረው፣ ከሕግ በላይ ሆነን እንድንኖር ነው እንጂ ከሕግ በታች እንዳንሆን ነው የሚያስተምረው እንጂ በጸጋ ከሕግ በላይ ሆነን የእግዚአብሔርን ሕግጋት ሁሉ እንድንፈጽም ነው የሚናገረው እንጂ ስታንዳርድ እግዚአብሔር በሰጠው ጽድቅ ውስጥ የማይኖር ሰው፣ ወደ አመጽ የሚገባ ሰው፣ እንደፈለገ መኖር የሚችል ሰው፣ ህጎች አሉ። የእግዚአብሔርም ህግ ይቀጣዋል፣ የዚህ ምድርም ህግ ትቀጣዋለች። ከዚህ ምድር ህግ አናመልጥም። መጽሐፍ ቅዱሳችን በጽድቅ እንድንኖር ራሳችንን ገዝተን እንድንኖር በእግዚአብሔር ጸጋ ይሄ ብቃት ወደ እያንዳንዳችን እንደሚመጣ ይናገራል። ያ ብቻ አይደለም፣ እግዚአብሔርን በመምሰል በዚህ ዘመን እንድንኖር ይናገራል። ይሄ ጸጋ የዳነው ሰው እግዚአብሔርን በመምሰል የእግዚአብሔርን ስታንዳርዶች በመከተል ለእግዚአብሔር በመኖር እግዚአብሔርን መምሰል ታላቅ ምስጢር እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔርን መምሰል፣ ፍለጋውን መከተል፣ ኢየሱስ ክርስቶስ የኖረበትን የኑሮ ስታንዳርድ ያንን መከተል፣ ፍለጋውን እንድንከተል ጥሎልን እንደሄደ ያንን ነገር እንድንናፍቅ እንድንኖረው አቅም ይሰጠናል። ጌታ 3 ዓመት ተኩል በተለይ በወንጌል ላይ ኤክስፕሊሲትሊ በግልጽነት እንደተጻፈው እንዴት እንደኖረ ግልጽ ነው። እሱ ማለት እሱ እንዴት እንደኖረ ያንን እያየን ጌታ ቢሆን ምን ያደርግ ነበር? በእያንዳንዱ በሕይወታችን ውሳኔ ጌታ ቢሆን ምን ያደርግ ነበር? በዚህ ሁኔታ ላይ ጌታ ቢሆን ምን ያደርግ ነበር ብለን እንድንኖር እሱን መስለን እንድንኖር አቅም ይሰጠናል። እንደፈለግን የራሳችንን መንገድ እንደፈለግን የራሳችንን እይታ እንድንኖር ሳይሆን እግዚአብሔርን በመምሰል እግዚአብሔርን ስታንዳርድ በመጠበቅ እንድንኖር እግዚአብሔር ጸጋ ያግዘናል ማለት ነው። ይህንን ነው የሚለው መጽሐፍ ቅዱሳችን፣ ያንን ነው የሚለው እግዚአብሔርን በመምሰል እንድንኖር ሃሌሉያ ያስተምረናል። እግዚአብሔርን መምሰል ምን ማለት እንደሆነ ሁሉ ያስተምረናል፣ ስታንዳርዱን ያሳየናል። እግዚአብሔር ስሙ ይባረክ። ወገኖቼ ክርስትና በቃ እኮ ኳሊቲ ስታንዳርድ አለው፣ የህይወት ስታንዳርድ አለው። በእኔና በእናንተ ዘመን በጣም አውርደነው ሊሆን ይችላል፣ ግን ክርስትና የሚለካው በእኔና በእናንተ ኑሮ አይደለም። ክርስትና የሚለካው ልኬት አለው፣ ስታንዳርድ አለው፣ በእግዚአብሔር ቃል ይለካል። እግዚአብሔር ስሙ ይባረክ። አንዳንድ ሰዎች ራሳቸውን በምድራዊ ነገር ከጎናቸው ካለው ጋር አወዳድረው ከሌላው የሚሻሉ ከሆነ እነሱ እጅግ ከፍ ያሉ ይመስላቸዋል። አይደለም፣ ስታንዳርድ አለ። የእግዚአብሔር ቃል እውነት ነው ስታንዳርዱ። እግዚአብሔርን መምሰል ማለት ወደዛ ብቃት የሚያመጣው የእግዚአብሔር ጸጋ አለ።
ስለዚ አሁን ባለንበት ከሌላው የተሻለን ከመሰለን ያ አይደለም ከፍታ አለ ኳሊቲ ኦፍ ላይፍ አለ እግዚአብሔር ያስቀመጠው እግዚአብሔርን መምሰል የሚባል የህይወት ስታንዳርድ አለ ይሄ የእግዚአብሔር ጸጋ ወደዛ እንድናድግ ወገኖቼ ዓለማዊ ምኞትን እየካድን ኃጢአተኝነትን እየካድን ወደዛ ሙላት እንድንገባ እግዚአብሔርን ወደ መምሰል የእግዚአብሔርን ባህሪ በመድር ላይ ወደ መግለጥ ያመጣናል ማለት ነው እግዚአብሔር ስሙ ይባረክ ለዚህ ነው ይሄ ጸጋ ይብዛላችሁ ጸጋ ከናንተ ጋር ይሁን እያለ የሚናገረው ማለት ነው እግዚአብሔር ስሙ ይባረክ እንደዚህ ይላል ቲቶ እዛው ቲቶ ምዕራፍ 1 ላይ እንደዚህ ይላል ቁጥር 16 ላይ እግዚአብሔርን እንዲያውቁ በግልጥ ይናገራሉ ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራ ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል እግዚአብሔር እንደሚያውቁ ይናገራሉ ነገር ግን በስራ ያልተገለጠ በመመላለስ ያልተገለጠ በልምምድ ያልተገለጠ ነገር በስራቸው ይክዱታል በአፋቸው ይላሉ እግዚአብሔርን እናውቃለን ይላሉ ነገር ግን በስራቸው ይክዱታል ይላል ወገኖቼ እንደዚህ እንዳይሆንብን የእግዚአብሔር ጸጋ በሙላት በእኛ ላይ በሚኖርበት ጊዜ በኑሯችንም በአነጋገራችንም አንድንሆናለን እግዚአብሔር ስሙ የተባረከ ይሁን እግዚአብሔር እንደዚህ አይነት ህይወት ላይ የጠራን የምንናገረውና የምንኖረው ነገር አንድ እንዲሆን በቃል ብቻ ሳይሆን በኑሮ እግዚአብሔር ይመስገን እንደዚህ ይላል ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባቹ ተበላሽቶ ለክርስቶስ ከመሆን ቅንነት እና ንጽህና መናልባት እንዳይለወጥ ብዬ እፈራለሁ ይላል ላመኑ ሰዎች ነው የሚለው እባብ ሔዋንን በተንኮሉ እንዳሳታት በሚያስጎመጅ ነገር እንደወሰዳት ለዚህ ዓለም ሲስተም ወደሚመች ነገር እንዳዘነበላት እናንተም በዚህ ተንኮል እንዳትያዙ ብዬ እፈራለሁ ብሎ ጳውሎስ ይናገራል ስለዚህ ከዚህ ዓለም ሲስተም ወገኖቼ ከዚህ ዓለም ከዘረጋ ወጥመድ ሁሉ ነፃ የሚያወጣው የእግዚአብሔር ጸጋ ነው ማለት ነው እግዚአብሔር ስሙ ይባረክ ይሄ ጸጋ በሌላኛው በሶስተኛ ደረጃ ጳውሎስ የሚለን መስቀሉን ወደ መስቀሉና ወደ ምጻቱ እንድንመለከት ያደርገናል ይላል የኢየሱስ ክርስቶስን መምጣት እንደዚህ ይላል ይሄም ጸጋ ይላል ይሄም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከ ተስፋችንን እሱም ታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል ባሁኑ ዘመን እንድንኖር ያስተመረናል መዳንታችን ከአመጻ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ህዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ብሎ ይናገራል በመስቀል ላይ ስለተከፈለው ዋጋ እንድናስብ እንደገና ደግሞ ስለምጻቱ እንድናስብ በክብሩ ስለመገለጡ እንድናስብ ይሄ ጸጋ ያደርገናል ይላል ክርስቶስ ተኮር የሆነ ህይወት በክርስቶስ ምጻት ላይ በክርስቶስ የከፈለው ዋጋ ላይ እንድናተኩር ያደርገናል ይላል የጌታችን የዳግም ምጻቱ በፍርድ የሚገለጥበት ጊዜ ነው የመጀመሪያው ምጻቱ ግን ጸጋን ተሸክሞ ጸጋን ተሞልቶ እኛን ወደ ህይወት ለማምጣት ነው የመጣው መጨረሻ ላይ ደግሞ ለሁሉም እንደ ስራው ሊከፈል ለሁሉም ፍርድ በእጁ ይዞ ሊመጣ የተዘጋጀበት ነው ስለዚህ ስለ ጌታችን ዳግም ምጻት ለጌታ ለኖሩ ሰዎች ሲናገር የተባረከው ተስፋችን ነው ይላል እግዚአብሔር ስሙ ይባረክ It is the hope of glory. በቃ የተባረከ ተስፋችን ነው እግዚአብሔር ስሙ ይባረክ ክርስቲያን ቀደም እንደነገርኳችሁ እቺ ዓለም ወገኖቼ እቺ ዓለም እየወደቀች እየጠፋች ያለች ዓለም ናት እንጂ እየተሻሻለች እየደመቀች የምትሄድ አይደለም ምናልባት በቴክኖሎጂ ፖስት ሞደርን ዘመን ላይ ስላለን በቴክኖሎጂዋ እየጨመረ ሄዶ ሊሆን ይችላል ነገሮች ሁሉ ቀለው በጣታችን ላይ መተውልን ሊሆን ይችላል ነገር ግን ጨለማው እየበረታ እየሄደ እንደሆነ ግን መዘንጋት የለብንም አመጽ እየበረታ እንደሄደ ክፋት እየበረታ እንደሄደ መለያየት እየበረታ እንደሄደ አመጽና የአመጽ ስራ ሁሉ የጨለማው ዓለም እየበረታ እንደሚሄድ
ወገኖቼ መዘንጋት የለብንም። ለኛ ተስፋችን እቺ ዓለም አይደለችም። ተስፋችን የተባረከው ተስፋችን የኢየሱስ ክርስቶስ ምጻት ነው። እግዚአብሔር ያዘጋጀልን መንግስት አለ። ለዛ መንግስት ነው እየተዘጋጀን ያለነው። ወገኖቼ በዚህ ምድር ብቻ ክርስቶስን ተስፋ አድርገን ከሆነ ከሁሉ ሰዎች ልቅ ምስኪን ይላል መጽሐፍ ቅዱስ። በጣም ምስኪኖች ነን። ተስፋችን ይሄ አይደለም። እንዳትረሱ የምንወዳቸው ሰዎች አንድ በአንድ ጥለውን እየሄዱ ነው ያሉት። ይሄ ዓለም እኛም ተረኛ ነን። ነገ የሚገጥመን ነገር አናቀው። መቼ ጌታ እንደሚሰበስበን አናውቅም። ነገር ግን ወገኖቼ የጌታችን ምጻትን የዘላለምን ህይወትን ሊመጣ ያለውን ዓለምን ኤክስፔክት እያደረግን አንቲሲፔት እያደረግን እየጠበቅን እንድንኖር ያደርገናል ይሄ ጸጋ። ክርስቲያን ከዚህ ምድር ላይ የሚሄድበት ጊዜ የሐዘን ጊዜ አይደለም። ከጌታው ጋር ከሚወደው ጌታው ጋር የሚገናኝበት እጅግ የተባረከ ጊዜ ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል በመጨረሻው ህይወቱ አካባቢ ከተናገረው ነገር፣ እኔ በሁለት ነገር እጨነቃለሁ፣ ቢሄድ የተሻለ ነው ከጌታዬ ጋር እሆናለሁ፣ ነገር ግን ደግሞ እዚህ ብቀር ለእናንተ እጠቅማለሁ፣ ግን ቢሄድ ይሻለኛል። የተሻለ ህይወት አለ፣ የተሻለ ዓለም አለ፣ የተሻለ ክብር አለ። በእውነት በዚህ ምድር ነገር ተጠላልፈን እንዳንወድቅ የተሻለውን ዓለም እንድናይ ይሄ የእግዚአብሔር ጸጋ ያደርገናል። ያ ደግሞ አቅም ነው የሚሰጠን ለክርስትና እንድንኖር፣ ለእግዚአብሔር ነገር እንድንኖር አቅም ይሰጠናል። የተሻለ ዓለም አለ፣ የከበረ ዓለም አለ፣ እጅግ የከበረ ዓለም አለ። ሐዋርያው ቅዱስ ዮሐንስ እንደዚህ ይላል፣ ወዳጆች ሆይ ይላል፣ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም፣ ዳሩ ግን ቢገለጥ እሱን እንዳለ እናየዋለን፣ እሱን እንድንመስል እናውቃለን። በእርሱ ይቺ ተስፋ የሚያደርግ ሁሉ ነፍሱ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያንጻ ይላል። ስለ ምጻቱ የሚናገር ምዕራፍ 3 አንደኛ ዮሐንስ ምዕራፍ 3 ቁጥር 3 ምዕራፍ 3 ቁጥር 2 እና 3 እና ያነበብኩት፣ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም፣ ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቀዋለን። በእርሱ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያንጻ ይላል። እግዚአብሔር ስሙ ይባረክ። ስለዚህ ምንድነው የሚለው? ብንሄድ ብንነጠቅ አሁን ምን እንደምንሆን አናውቅም። ነገር ግን ከዚህ ዓለም ወደ ዛኛው ዓለም ብንሄድ እሱ እንዳለ እናየዋለን ይላል። ጌታ ፊት ነው የምንገናኘው። ስለዚህ አንድ ተስፋ አለ፣ እጅግ ማንም ሊያየው በማይችል ብርሃን ውስጥ፣ እጅግ በብዙ ክብር ውስጥ ያለ ጌታ ፊት ለፊት የማየት ጊዜ ቀጠሮ ከፊት ለፊታችን አለ። ይሄንን የሚያስብ ሰው እሱ ንጹሕ እንደሆነ ራሱን ያንጻ ይላል። እግዚአብሔር ስሙ ይባረክ። ይህንን በራሳችን ልናደርግ አንችልም ወገኖቼ፣ በራሳችን ብቃት በራሳችን ኢፈርት ልናደርግ አንችልም። የእግዚአብሔር ጸጋ ግን ራሳችንን ለእግዚአብሔር ጸጋ አሳልፈን ከሰጠን ግን ሊያነጻን ለእግዚአብሔር ሊያዘጋጀን ምጻቱን እንድንጠባበቅ መስቀሉንም ደግሞ እንድናይ ወገኖቼ ይረዳናል ማለት ነው። ዕለት ዕለት መስቀሉን የሚያይ ሰው የተባረከ ነው። የመጨረሻ ሐሳቤ እንደዚህ ነው የሚለው፣ የእግዚአብሔር ጸጋ ይሄ ሲሞላብን መልካሙን ለማድረግ እንድንነቃቃ ያደርገናል። እግዚአብሔር ስሙ ይባረክ። ቁጥር 14 ላይ እንደዚህ ይላል፣ መድኃኒታችንም ከአመጽ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ራሱን አሳልፎ ሰጥቷል ይላል። ምንድን ነው የሚያደርገው ይላል? መልካምን ለማድረግ እግዚአብሔር በቃ ለሰጠን አሳይመንት በምድር ላይ እንድንወጣ መልካምን ለማድረግ እንድንቀና፣ ዚል ውስጣችን ቅናት እንዲገባ በውስጣችን ለእግዚአብሔር ነገር እንድንኖር፣ ለእግዚአብሔር ነገር እንድንሮጥ፣ አንድ በቃ ለእግዚአብሔር በሆነው ነገር በጎ በሆነው ነገር ላይ ሁሉ እንድንሰለፍ ወገኖቼ ቅናት በውስጣችን ይነሳሳል። አንዳንድ ጊዜ እኮ እንደ ክርስቲያን
በቃ ይሄ ለእግዚአብሔር የመሮጥ ነገር ለእግዚአብሔር የመኖር ነገር ቅናት አንዳንዴ ከሰው ውስጥ ይወጣል። ዛሬ አንድ እግዚአብሔር በቃ በውስጣችን ሊያድሰው የሚፈልገው ነገር ለእግዚአብሔር ነገር መቅናት ለመልካም ነገር መቅናት። ወገኖቼ እግዚአብሔር ይሄንን ያብዛልን። እኔ ለኔ እግዚአብሔር ይሄንን እንዲያበዛ ፈልጋለሁ። በቃ በህይወቴ ላይ ለእግዚአብሔር ለመልካሙ ነገር ለማድረግ የሚቀና የሚፈጥን የሚቸኩል በቃ ይሄ የማይሰለች ፕሮካስቲኔት የማያደርግ የማይዝል ሰው የቀና ውስጡ የተንተከተከ መልካምን ለማድረግ በቃ የሚታየው ይሄ የእግዚአብሔር ጸጋ የበዛለት ሰው ሁሉ ጊዜ የሚታየው በጎ ነገር ባለበት ቦታ ነው። አመስ ውስጥ አታገኙትም፣ ክፋት ውስጥ አታገኙትም፣ ተንኮል ውስጥ አታገኙትም፣ አድማ ውስጥ አታገኙትም። የእግዚአብሔር ጸጋ የበዛለት ሰው ሁሉ ጊዜ መልካሙን ለማድረግ ነው የሚቀናው። ይጸየፋል ክፉ ነገር። እግዚአብሔር የተባረከ ይሁን። አመስን ይጸየፋል፣ አድመኝነትን ይጸየፋል። በቃ ይጸየፋል። መልካምን ለማድረግ ይቀና። ወገኖቼ ይሄ ይብዛልን። በቃ መልካምን ለማድረግ የሚቀና what a personality። ወገኖቼ እኮ ዓለም በክፋት የተሞላ እኮ ነው። ሰዎች በክፋት እኮ የተሞሉ ነው። ከዛ መካከል መልካምን የሚያደርግ ሰው እኮ በብርሃን እኮ በመብራት ፈልጋችሁ አታገኙም። እግዚአብሔር ጸጋ ሲበዛ ግን መልካምን ለማድረግ የሚቀና የሚንተከተክ ማንነት እግዚአብሔር በኢየሱስም ለኔና ለምሰሙኝ ሁሉ ይሄንን ያድርግልን። በዚህ በዘመን ፍጻሜ መልካምን ለማድረግ እግዚአብሔርን ለመግለጥ የእግዚአብሔርን ሐሳብ ለመግለጥ የእግዚአብሔርን ወንጌል ይዞ ለመሮጥ ለደሃዎች ለመቆም ለተገፉት ለመቆም እግዚአብሔር እንደዚህ አይነት ጸጋ በእያንዳንዳችን ላይ ያምጣ። እግዚአብሔር ስሙ ይባረክ። መልካምን ለማድረግ የሚቀና ነው የሚለው ዚል በቃ ቀናት። ወገኖቼ እግዚአብሔር ቀናትን ይመልስልን። መልካምን ለማድረግ የሚቀና ማንነት ይሄ ዚል ነው። እንግዲህ ቀናት ማለት መቀጣጠል ለእግዚአብሔር ነገር ማለት ነውና እግዚአብሔር ይሄንን እንዲያደርግልን ነው። በቃ በውስጣችን እንዲንተከተክ መልካምን የማድረግ መልካሙን ሥራ ለማድረግ በክርስቶስ ዳግመኛ ተፈጠረን ይላል። መልካም ሥራ አለ። ለእግዚአብሔር ለሚወዱት ያዘጋጀው በጎ የሆኑ ነገሮች አሉ። በቃ በእግዚአብሔር ዓለም ውስጥ እየገባን ወደዚህ ዓለም የምናመጣቸው ወደዚህ ዓለም ላይ የምንሰራቸው የወንጌል ስራ የእውነት ስራዎች አሉ። ለዚህ እንድንቀና እግዚአብሔር በእውነት የምትሰሙኝ ሁሉ ይሄ ቅናት በውስጣችን እንደገና የእግዚአብሔር ጸጋ እንዲቀሰቅሰው ነው እጸልያለሁ። እግዚአብሔር ስሙ ይባረክ። ይሄ ጸጋ ወደኛ የሚደርስበትን መንገድ መጽሐፍ ቅዱሳችን ሲናገር መጽሐፍ ቅዱሳችን እግዚአብሔር ለትሑታን ጸጋን ይሰጣል ይላል። እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር እኔ በቃ እኔ ብቁ ነኝ እኔ አዋቂ ነኝ ለሚለው እነዛን ይቃወማል። ነገር ግን ራሱን ቮነረብል አድርጎ ትሁት አድርጎ በእግዚአብሔር ፊት ለሚወድቅ ሰው ይሄ የእግዚአብሔር ጸጋ ይሰጣል። እግዚአብሔር ስሙ የተባረከ ይሁን። በዚህ ጸጋ ነው እግዚአብሔር የሚባርከው። ጌታችን ኢየሱስ ክርስቶስ ጥሎልን ከሄደው አንድ አስተምሮ እኔ በልቤ ትሁት እንደገና ደግሞ የዋህ ነኝ ከኔ ተማሩ ነው ያለው። እና በትትና በእግዚአብሔር ፊት በመንወድቅበት ጊዜ ይሄ የእግዚአብሔር ጸጋ በእያንዳንዳችን ላይ መስራት ይጀምራል። ድሮ በቃ ምን ደፍረውን ነገር ኃጢአትም ቢሆን ዓለማዊ ምኞት ቢሆን ወደ መጻየፍ ያመጣናል። እግዚአብሔር ስሙ ይባረክ። ስለዚህ እግዚአብሔር ለትሑታን ጸጋን ይሰጣል ነው የሚለው። ትሑት ለሆነው ሰው እግዚአብሔርን ለሚፈልግ ሰው ጸጋ ይሰጣል። ሌላው መጽሐፍ ቅዱሳችን በደከመን ጊዜ በዛለን ጊዜ በእምነት ወደ ጸጋው ዙፋን እንድንቀርብ ይነግረናል። እግዚአብሔር ያዘጋጀው ነገር እግዚአብሔር በቃ ጸጋው በእምነት አድናችኋል ተብሎ እንደተጻፈ አሁንም በእግዚአብሔር ፊት በእምነት በምንቀርብበት ጊዜ ወገኖቼ በቤቱ ላለን እንዴት መኖር እንደምንችል ይሄ ጸጋ የእግዚአብሔር ጸጋ ወደ ህይወታችን ይመጣል። የእግዚአብሔር ጸጋ በህይወታችን ላይ ይበዛል። በእምነት ሪሲቭ እናደርጋለን። ጸጋው በእምነት ነው የሚያድነን። አሁን ከየትኛውም ከህይወት ጎዳና ካለንበት ነገር ከማንደሰትበት ነገር ከማንኮራበት የህይወት ጉዟችን ሁሉ ወደ ጸጋው ዙፋን በእምነት ስንሄድ የጸጋው ዙፋን ያድነናል። ጸጋው በእምነት ያድናል። ኢየሱስ ጌታ ነው፣ ያወጣናል። እግዚአብሔር ስሙ ይባረክ። ስለዚህ በትትናና እግዚአብሔር በእምነት ወደ ጸጋው ዙፋን በምንቀርብበት ጊዜ ይሄ የእግዚአብሔር ጸጋ በእያንዳንዳችን ህይወት ላይ መስራትን ይጀምራል። እግዚአብሔር ስሙ ይባረክ። ወገኖቼ ዛሬ ያለኝ ጸሎት እንደገና ይሄ የእግዚአብሔር ጸጋ ላልዳኑ ሰዎች
ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ተብሎ እንደተጻፈ ወደ ደህንነት እንዲጠራ ዛሬ የምትሰሙኝ ሰዎች ክርስቶስን የማታውቁ ጌታ ኢየሱስ ክርስቶስ ሕይወታችሁ አዳኝና ጌታ አድርጋችሁ ያላመናችሁ ዛሬ ብታምኑ ይሄ ጸጋ ሊያድናችሁ እግዚአብሔር አትረፍርፎ አስቀምጧል። የሚያድን የእግዚአብሔር ጸጋ አለ። ወደ እግዚአብሔርን ብታምኑ የሚያድናችሁ ሥራ የለም። የሚያጸድቃችሁ ሥራ የለም። ዛሬ እንደፈለጋችሁ ብትደክሙ ወገኖቼ በሥራ የምንወጣው ኃጢአት አይደለም በሕይወታችን ላይ ያለው። በሥራችን በመልካም ሥራችን ብንወጣ ኖሮ እግዚአብሔር ኢየሱስ ክርስቶስን ወደ ምድር አይልክም ነበር። ኢየሱስ ክርስቶስን ወደ ምድር የላከበት ዋናው ምክንያት ይሄንን ጸጋ ተቀብለን በሕይወት እንድንኖር ከዘላለም ቁጣ ከዘላለም ፍርድ እንድንድን ነው። ሁለተኛ በቤቱ ላለን ዛሬ ለእግዚአብሔር እንደሚገባ መኖር ላቃተን ይሄ የእግዚአብሔር ጸጋ ኃጢአትና ዓለማዊ ምኞትን